ሰላም ጤና ይስጥልን በመላው ዓለም በመሆን ከኔ ጋር ለቆይታ ለማድረግ ይወሰናችሁ ወገኖቼ እግዚአብሔር ይመስገን እንኳን ለዚህ ሰዓትና ደቂቃ በሰላም በፍቅርና በጤና ደረሰን ለማለት እወዳለሁ በዛሬው ዕለት ከሌሎቹ ግዚያት ትንሽ ለየት ባለ መልኩ አልፎ አልፎ ጥያቄዎችንም የማስተናገድ ሁኔታ ይኖርኛል አሁን የመረጥኩት ርዕስ ስለ ሰንደቅዓላማ እና ስለ ብልጽግና አመራሮች ነው ሁለቱም ርዕሶች በጣም ወቅታዊና ጅግ በጣም ወሳኝ በመሆናቸው በዚህ ዙሪያ የተወሰነ ግንዛቤ ብንይዝ ይጠቅማል ብዬ አስባለሁ በመጀመሪያ ደረጃ በኢትዮጵያ ታሪክ ውስጥ ወደፊት ባለው የፖለቲካ ዳራን አውት ጅግ አጨቃጫቂና አከራካሪ ሆነው ሊወጡ ከሚችሉ ጉዳዮች መካከል ከአበይት የሚመደበው የሰንደቅዓላማችን ጉዳይ ነው እንግዲህ ሰንደቅዓላማ ስንል በመጀመሪያ ደረጃ በየትኛውም ጉዳይ ባንስማማ በየትኛውም ጉዳይ አንድ አይነትነት ባይኖር ነገር ግን ለመስማማትም ሆነ ላለመስማማት ከስሜት በመውጣት በመክንያትና በስሌት ብዙ ጊዜ እንደምናነሳው ስሜታችን የሚረዳን ከሆነ ጥላቻ የሚሰግርብን ከሆነ ነገሮችን በመክንያት ሳይሆን በጥላቻው እይታ ውስጥ ሆነን ካየናቸው ወደ መግባባት ልንደርስና የምንፈልገውን አይነት እድገት ልንጎናጸፍ የምንችልበት እድል በጣም የመከነ ነው። በመጀመሪያ ደረጃ ሰንደቅዓላማ ሲባል በመላው ዓለም ላይ ብዙ ሀገሮች ሰንደቅዓላማ አላቸው። ሰንደቅዓላማ የሌለው የማውቀው ሀገር የለም። እነዚህ ሰንደቅዓላማ ያላቸው ሀገሮች ከኢትዮጵያ ጋር ያላቸው ታሪካዊ ዳራ ቢታይ የኢትዮጵያ በብዙ መንገድ የተሻለ ነው። እስቲ የሰንደቅዓላማችን አጠቃላይ ሁኔታ ስንመለከት በጣም የማዝነው አጼ ዮሐንስ አሉ አክሱም ጽዮን ማርያም ቤተክርስቲያን ሄዳችሁ ያያችሁ ሰዎች ካላችሁ እዛ ሙዚየም ውስጥ የተቀመጠው ሰንደቅዓላማ አረንጓዴ ቢጫና ቀዩ ንጹህ ሰንደቅዓላማ ነው። ልሙጥ የሚሉት ጭንቅላታቸው በክፋት የታጀለ ሆነ ብለው ሰንደቅዓላማውን ለማቆሸሽና የሀገራቸውን ክብር ለማርከስ የተዘጋጁ ሰዎች ካልሆኑ በስተቀር ሰንደቅዓላማው ልሙጥ አይደለም ንጹህ ሰንደቅዓላማ ነው። በነገራችን ላይ ልሙጥ የሚሉትን ሰንደቅዓላማ የዓለምን ሰንደቅዓላማዎች ብታያቸው በርካታ ሰንደቅዓላማዎች ላይ ልሙጥ ነገር አለ። ለመሆኑ ሶስት አይነት ቀለም በየትኛው የአማርኛ አሰካክና አገባብ ነው ልሙጥ ሊሆን የሚችለው? ልሙጥ ወይም ወጥ ሰንደቅዓላማ ያላቸው ሀገሮች ሊኖሩ ቢችሉም የኛ ሰንደቅዓላማ ግን አረንጓዴ ቢጫና ቀይ ነው። እስቲ መከራከሪያዎቹን እናንሳና በሰንደቅዓላማ ዙሪያ ያለውን ነገር እንመልከት። የመጀመሪያውና ትልቁ ነገር የኢትዮጵያ ሰንደቅዓላማ አረንጓዴ ቢጫ ቀዩ ሌላውን የታሪክ ምዕራፍ ባላየ በንዘለው እንኳን አድዋ ላይ ከመላው የኢትዮጵያ ብሔረሰቦችና ከመላው የኢትዮጵያ ሃይማኖት አንድ ላይ በመሆን ቅኝ ገዢዎችን ያንበረከከ ለዓለም ጥቁር ህዝብ ብቻ ሳይሆን ለነጻነት ወዳድ ህዝቦች በሙሉ ምልክት የሆነው ሰንደቅዓላማ አረንጓዴ ቢጫና ቀዩ ነው። ይህ አረንጓዴ ቢጫና ቀይ ሰንደቅዓላማ ቀለሙን የአፍሪካ ሀገራት ነጻነታቸውን ሲያገኙ የኢትዮጵያን ብቸኛ በቅኝ ግዛት ያልተያዘች አፍሪካዊት ሀገር ከመሆኗ ጋር ተያይዞ ወስደውታል። ጃማይካዎች አረንጓዴ ቢጫ ቀይ ሰንደቅዓላማችንን ወስደውታል። በዓለም አቀፍ ደረጃ አረንጓዴ ቢጫና ቀዩ ሰንደቅዓላማ ፓን አፍሪካን ቀለማት በመባል ይታወቃል። አንዱ ሰንደቅዓላማው ላይ የሚነሳው መከራከሪያ በዚህ ሰንደቅዓላማ ስር ግፍ ተፈጽሟል የሚል ነው። በመላው ዓለም ላይ የባሪያ አሳዳሪ ስርዓተ ማህበር ነበር። በመላው ዓለም ላይ የፊውዳል ስርዓተ ማህበር ነበር። በመላው ዓለም ላይ የካፒታሊዝም ስርዓተ ማህበር በማቆጥቆጥ ወይም የዳበረ ደረጃ ላይ ይገኛል። በሁሉም ሀገሮች ውስጥ ባሪያ አሳዳሪ ስርዓተ ማህበር ባሪያ ይሸጣል ይለውጣል። የፊውዳል ስርዓተ ማህበር ደግሞ ጭሰኞችን ያስገብራል። በኢትዮጵያ ውስጥ ከመጣን በሰንደቅዓላማ የተሰራ ምንም አይነት የግፍ ታሪክ አናገኝም። ሌላው ቀርቶ ብዙ ጊዜ መከራከሪያ ሆነው የሚነሱት የአኖሌ 1886 እና የጨለንቆ 1887 ጦርነቶችን ስንመለከት ምኒልክ የሸዋ ንጉስ ስለነበሩ
የኢትዮጵያ አረንጓዴ ቢጫ ቀዩ ሰንደቃላማ የነበረው ባጼ ዮሐንስ እጅ ነበር። ባጼ ምኒልክ በንጉስ ምኒልክ እጅ አይደለም። ምክንያቱም ንጉስ ምኒልክ በዛ ወቅት የሽዋ ብቻ ንጉስ ነበሩ። ጎጃም የራሱ አስተዳደር አለው፣ ጎንደር የራሱ አስተዳደር አለው፣ ወሎ የራሱ አስተዳደር አለው። ስለዚህ ንጉስ ምኒልክ ወደ እነዚህ ቦታዎች ላይ በዘመቱበት ጊዜ የሽዋ ንጉስ ብቻ ስለነበሩ አረንጓዴ ቢጫ ቀዩን ይዘው ዘመቱ የሚለው መከራከሪያ ውሃ የማይቋጥር ነው። አንዱን በትልቁ ማየት ያለብን እሱ ነው። ሁለተኛ ትንንሽ ሰዎችን ልናገዝፋቸው አያስፈልግም። ሚዲያ ላይ የወጣ ቃለ መጠይቅ ያደረገ ሰው ሁሉ እንደ ታሪክ አዋቂ አድርገን፣ እንደ ታሪክ መርማሪና ተመራማሪ አድርገን፣ እንደ ፖለቲካ ጠበብት አድርገን ስማቸውን ካነሳን ለማግነን ተባበርናቸው ማለት ነው። አንድ ትንሽ ልጅ ውቃቢ ቤት ነው፣ ቃልቻ ቤት ነው፣ ጠንቋይ ቤት ነው አረንጓዴ ቢጫና ቀይ ማየው ብላ ጻፈቻሉ። የሆነች ትንሽ ልጅ ናት፣ አሳሰቧም ትንሽ ነው። እቺ ትንሽ ልጅ ይህንን አለች ብሎ ቦታ ለሷ መስጠት ችግሩ ነገሮችን መመዘን የምንችልበትን ነው የሚያሳየው። ይቺ ልጅ ያልተገነዘበችው ነገር ሙስሊሞች አረንጓዴ ቢጫና ቀዩን ሰንደቅ ዓላማ ከነፍስና ስጋቸው ጋር የተዋሃደ ሆኖ አንዋር መስጊድ ላይ አረንጓዴ ቢጫ ቀይ ሰንደቅ ዓላማ አለ። ሙስሊሞች የእኛን ጓደኛ እንውሰደው፣ ሚስባህ ከድር እንደ አንድ ምሳሌ የፍቅር ያሸንፋል ማህበር ሊቀመንበርን ብንወስድ የሙስሊም ነጩን እንዳለ ሙሉ ጀልቤ አድርጎ በእሱ ላይ አረንጓዴ ቢጫና ቀይ ሰንደቅ ዓላማዋን ከነፍስና ስጋው ጋር ተሸምና ነው የምትሄደው። አንድ ስለዚህ ቤተ ክርስቲያን ጋር ይደረጋል። ልጅቷ አታውቀውም እንጂ ሰርግ ላይ ይደረጋል። ሰርግ ቃልቻ አይደለም፣ ሀዘን ላይ ይደረጋል። ጀግኖች ሲሞቱ የሬሳ ሳጥናቸው ላይ ይደረጋል። ለዚህ ሰንደቅ ዓላማ አብዲሳ አጋ ሞቷል። ገረሱ ዱኪ ተዋግቶላታል። አብቹ ተዋግቷል። ጃገማ ኬሎ ተዋግተዋል። ዛሬ የአብዲሳ አጋን ልጅ ዋሽንግተን ዲሲ ያላችሁ ታውቃላችሁ፣ ቨርጂኒያና ሜሪላንድ ያላችሁ ሁልጊዜ በየትኛውም ፍጻሜ ላይ ስትመጣ የአብዲሳ አጋ ልጅ ኤልሳቤጥ አብዲሳ በአካል አግኝቻታለሁ። እኔንም ስታገኘኝ ለብሳ የመጣችው አረንጓዴ ቢጫ ቀይ አረንጓዴ ቢጫ ቀይ ሸማና ልብስ ነው። የጃጋማ ኬሎ ልጅ በተመሳሳይ አረንጓዴ ቢጫ ቀይ ነው። ፕሮፌሰር ፍቅሬ ቶሎሳ ጅግሳ ሰንደቅ ዓላማቸው አረንጓዴ ቢጫ ቀይ ነው። የነጌሌ ቦረናው ልጅ ሶማሊው ሙክታር ኡስማን አደም የሚመርጠው የመጀመሪያው ሰንደቅ ዓላማ አረንጓዴ ቢጫ ቀይ ነው። ቶሎሳ ኢብሳ የሚመርጠው ሰንደቅ ዓላማ አረንጓዴ ቢጫ ቀይ ነው። መስፍን ፈይሳ ሮቢ የሚይዘው ሰንደቅ ዓላማ አረንጓዴ ቢጫ ቀይ ነው። እነዚህ ሰዎች ስማቸው መስፍን ፈይሳ ሮቢ፣ ቶሎሳ ኢብሳ፣ አበበ ቶሎሳ ፈይሳ፣ ፕሮፌሰር ፍቅሬ ቶሎሳ ጅግሳ፣ እንደገና ኦባንግ ሜቶ የጋሞ አርባ ምንጭ አካባቢ ብትሄዱ እንዳለ ድብልቅልቅ ብሎ የሚለብሱት አረንጓዴ ቢጫ ቀይ ነው። ስለዚህ አንዱ መከራከሪያ እየሆነ የወጣው ይሄ ሰንደቅ ዓላማ የኦሮሞ ሰንደቅ ዓላማ አይደለም። ለመሆኑ የኦሮሞ ሰንደቅ ዓላማ የቱ ነው? አበበ ቢቂላ ኦሮሞ ነው? ጥላሁን ገሰሰ ኦሮሞ ነው? እነዚህ ኦሮሞች ሺህ ምንተ ሺህ ኦሮሞች ለአረንጓዴ ቢጫ ቀይ ሰንደቅ ዓላማ ነው የሞቱት። ይሄ አሁን የያዛችሁትን የተለያየ የግብፅ ሰንደቅ ዓላማ አያውቁትም። አሁን እናንተ የኢትዮጵያን ሰንደቅ ዓላማ እያነወራችሁ የግብፅን ሰንደቅ ዓላማ ይዛችሁ በግብፅ ሰንደቅ ዓላማ ደምቃችሁ የኢትዮጵያ ሰንደቅ ዓላማ ነው መቼም አትሉንም። የኦሮሞ ሰንደቅ ዓላማ ከያዝክ የሚወክለው ኦሮሞ ውስጥ ያለ የተወሰነ የፖለቲካ ግሩፕ እንጂ ቡድን እንጂ ኦሮሞ አይደለም። ኦሮሞማ ሞተላት ኮሪያ ላይ። ኦሮሞ በአረንጓዴ ቢጫ ቀዩ ሰንደቅ ዓላማ ኮሪያ ላይ ዘመተ፣ ኮንጎ ላይ ዘመተ። መንግስቱ ኃይለ ማርያም ወልዴ አያና ኦሮሞ ነው። ምክትል ፕሬዚዳንቱ ደበላ ዲንሳ በደርግ ስርዓት ውስጥ የነበሩት ኦሮሞ ናቸው። እነዚህ ሰዎች የሞቱት ለአረንጓዴ ቢጫ ቀዩዋ ሰንደቅ ዓላማ ነው። ደምሴ ቡልቶ ኦሮሞ ነው። በአረንጓዴ ቢጫ ቀዩ ሰንደቅ ዓላማ ስር ነው መፈንቅለ መንግስት የሚሞክር ምን የሞተው። ስለዚህ የኦሮሞ ሰንደቅ ዓላማ አትበለኝ፣ የጽንፈኞች ሰንደቅ ዓላማ፣ የገዳዮች ሰንደቅ ዓላማ፣ የአራጆች ሰንደቅ ዓላማ፣ ከግብፅ የተሸለመ ሰንደቅ ዓላማ፣ የኦሮሞን ስነ ልቡና የማይወክል ባንዲራ ይዘህ የኦሮሞ ሰንደቅ ዓላማ ነው አትበለኝ። ይሄ ቢጫና ቀይ የተለቀለቀ ህወሓት ይወጣበት የነበረው ባንዲራ የትግራይ ህዝብ ሰንደቅ ዓላማ አይደለም። የትግራይ መገለጫ አሉላ
አባነጋ አሉላ እንግዳ ያው ለበለቡት ሰንደቃላማ የተዋደቁላት ሰንደቃላማ አረንጓዴ ቢጫ ቀዩዋ ሰንደቃላማ ናት። ስለዚህ የህውሃት ባንድራ የትህነግ ባንድራ የወያኔ ባንድራ የትግራይ ሰንደቃላማ ነው ወይ? በደንብ አርገን እያሰመርንበት እንምጣ። ስለዚህ አሁን ሰንደቃላማ ነው ብላችሁ የምትከራከሩት ነገር እኔ ያልኩ ያለሁት ምንድነው? ዛሬ ላይ መተን አረንጓዴ ቢጫ ቀዩን ሰንደቃላማ የኢትዮጵያ ሰንደቃላማ እናድርግ የሚል ጅልነት አይደለም። እንወያይበት። አረንጓዴ ቢጫ ቀዩን ሰንደቃላማ አንተ የግብጽን ሰንደቃላማ ያስክ ማናውቃቸውን ጥቁርና ነጭ ያረክ አረንጓዴ ቢጫ ቀይ ሰንደቃላማ ኢትዮጵያ በታሪኳ ውስጥ የደመቀችበት በ1923 ዓመተ ምህረት ሊግ ኦፍ ኔሽንስ በተመሰረተ በአራት ዓመቱ የገባችበት በ1945 ዓመተ ምህረት የተባበሩት መንግስታት ድርጅት መስራች አባል አገር ሆና ያውለበለበችው በ1963 ዓመተ ምህረት የአፍሪካ አንድነት ድርጅት ኦርጋናይዜሽን ኦፍ አፍሪካን ዩኒቲ በኋላ አፍሪካ ህብረት የተባለው ላይ ያውለበለበችው የመጀመሪያ ሰንደቃላማ ኢትዮጵያ በቀዝቃዛው ዓለም ጦርነት ውስጥ ባንዱንክ ኢንዶኔዥያ በተደረገው ኮንፈረንስ ውስጥ ያውለበለበችው አረንጓዴ ቢጫ ቀይ ሰንደቃላማ በኦሎምፒክ ለመጀመሪያ ጊዜ የደመቀችበት አረንጓዴ ቢጫ ቀይ ሰንደቃላማ በዓለም አቀፍ ውድድሮች ኢትዮጵያ የደመቀችበት አረንጓዴ ቢጫ ቀይ ሰንደቃላማ በእግር ኳስ በሶስተኛው የአፍሪካ ዋንጫ ስታሸንፍ ያውለበለበችው ሰንደቃላማ ዓለምና ታሪኳ ከአለፉት 20 ምናምን ዓመታት በስተቀር የሚያውቀው ሰንደቃላማ ይሄ ነው። እንግሊዝ ውስጥ ከፍተኛ ስቃይና ሰቆቃ ነበር። የእንግሊዝ ሰንደቃላማ አልተቀየረም። አሜሪካ ውስጥ ጥቁሮች እንደሰው አይቆጠሩም ነበር። የአሜሪካ ሰንደቃላማ በዚህ ምክንያት አልተቀየረም። የኦርቶዶክስ ነው ካልከኝ ከሃይማኖት ጋር ለማያያዝ ከፈለክ ይሄንን በደንብ ኢትዮጵያን ለማፍረስ ያቀዱ ሰዎች ያመጡት ነው እንጂ የቀስተ ደመና ምልክት የሚዘመርለት ቀስተ ደመና በሺዎች የሚቆጠሩ ቀለማት ያሉት ሆኖ የሰንደቃላማ የሚታዩት ቀለማት 7 ናቸው። የተዋህዶ ሰንደቃላማ የቀስተ ደመና የሆነው የምንለው 7 ቀለም ስለሆነ ከአረንጓዴ ቢጫ ቀዩ ጋር አይገናኝም። አንድ ሌላው መጻፌ ላይ በዝርዝር ስለ ሰንደቃላማ ጽፌ ያለው መራራ እውነት በኢትዮጵያ ታሪክ በሚለው መጻፌ ላይ ትርጉሙን እንውሰድ። አረንጓዴው ስራ እድገትና ለምላሜን ያዘ ነው። ቢጫው ተስፋ ፍትህንና እኩልነትን ያዘ ነው። ቀዩ የዘመናት መስዋዕትነትን ያዘ ነው። ከዚህ ውጪ ትርጉም የለውም። አብ በአረንጓዴ ወልድ በቢጫ ቀይ መንፈስ ቅዱስ ምን አይነት ከየት የመጣ ድሪቶና ቡትቶ እንደሆነ አላውቀው። አልተማርኩም አላገኘሁትም። በዲቆናም ቀድሻለሁ ቤተክርስቲያን ውስጥ አድጌያለሁ ለዘመናት ለረጅም ጊዜያት አስተማሪ ሆኜ ጭምር ቤተክርስቲያን አገልግያለሁ። ስለከየት ያመጣችሁት ነገር ነው? እና ሰንደቃላማው የጋራችን የማይሆንበት ምክንያት ምንም? እሺ አመጣችሁና የብሔር ብሔረሰቦችና ህዝቦችን ምልክት ይዛል አላችሁ። አዲሱ ኢሉሚናቲው ይሄ ማከለ ላይ ያለው ኮከብ ሲጀመር እንደፈለገ ቢጠላለፍ የኢትዮጵያውያን መገለጫ ኮከብ አይሆንም። አንድ ሁለተኛ የኢሉሚናቲ ኮከብ ነው። በዚህ ላይ የመጣ ነገር አለ። ሁለት ሶስተኛ የኮከቡ ትርጉም ራሱ ኢትዮጵያን ብሔሮች ብሔረሰቦችና ህዝቦች ብሎ አንድን ህዝብ ህዝቦች ብሎ የሚከፋፍል ብቸኛው ስለሆነ ብቸኛው የመከፋፈል አጀንዳን የሚያቀነቅን ስለሆነ ህዝቦች ይያለ ሁሉንም ይወክላል አትበለኝ። ከዚህ በተጨማሪ ይሄ ገመንግስ ይጸድቅ በኦነግና በትህነግ ወይም ወያኔ ፍላጎት የጸደቀ ስለሆነ የሁለት ፓርቲዎች ኢትዮጵያን የማፍረስ ጥምረት ሰንደቃላማና ለደም መፋሰስ ምክንያት የሆነ ሰይጣናዊ ምልክት እንጂ በምንም ተአምር የኢትዮጵያን ስነልቡና የኢትዮጵያን የልቡና ውቅር የኢትዮጵያን የዘመናት ታሪክ የማያንጸባርቅ ነው። ኮሙኒስቶች ናቸው ወይስ ምኖች ናቸው ኮከብ የሚጠቀሙት? እንዴት ሆኖ ነው ኮከብ የኢትዮጵያ ማህበረሰብ እንትም ይሆነው? ሁላችንም አውለብልበነዋል። የስነ ምግባርና ስነ ዜጋ መምህር ስለነበርኩ ሰንደቃላማ ላይ ያለውን ትርጉም ተማሪዎችን ዩኒቨርሲቲ ውስጥ አስተምራቸዋለሁ ለ14 ዓመታት ትርጉሙ ይሄ ነው ብዬ። ግን እዛ ላይ የወጣው ትርጉም ትክክለኛ ትርጉም አይደለም። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አይደለም። የኢትዮጵያ ብሔሮች አንድ መሆናቸውን ለማሳየት አረንጓዴ ቢጫና ቀዩን መስዋዕትነት ከፍለው ያውም እኮ በደም ነው ያተሙት።
ደማቸውን በአራቱ ማቅጣጫ አፍሰው ልብ አርጉ ጣሊያን ላይ ብቻ አይደለም ይሄ ሰንደቃላማ ጉንዲትና ጉራ ላይ ይሄ ሰንደቃላማ ነበር አፋሮች በቬርነር ሙንዚንገር የሚመራውን የግብጽ ጦር በ1875 ያደባዩበት እንኳን እኛ ቀርቶ ግመሎቻችን ጭምርችን ሰንደቃላማ ያውቃሉ ያሉት ኮኮቡን አይደለም ይሄ ሰንደቃላማ የአፋር ነው አረንጓዴ ቢጫ ቀዩ ሱልጣን አልሚራ ምንድነው ያሉት እንኳንኛ ግመሎቻችን ጭምር ያውቃሉ ያሉት ባንድራ ባለኮኮቡን አይደለም ስለዚህ አረንጓዴ ቢጫ ቀዩ የአፋር ባንድራ ነው የአፋር ባንድራ ነው ጥያቄ ያስነሳም ሂድ ደቡብ ላይ ለየትኛውም ነገር ሲነሱ መነሻቸው አረንጓዴ ቢጫ ቀይ ነው አርባ ምንጭ የተለያየ ቦታ አይተናል ድምቅ ሲሉበት በየትኛውም ከተማ በፖሊስ ካላስገደድከው በስተቀር ሰው ውስጥ ያለው ልብ ውስጥ ያለው ንጹሁ ልሙጡ አይደለም ንጹሁ አረንጓዴ ቢጫ ቀይ ሰንደቃላማ ነው ስለዚህ ቁጭ ብለን በመክንያት የምታነሷቸው ምክንያቶች ብንወያይባቸው አንድም ውሃ አይቋጥሩም የወያኔ ሰንደቃላማ የወያኔ ህገ መንግስት ሰንደቃላማ የወያኔና ኦነግ የበላይ የሆነው ወያኔ ስለሆነ በወያኔ ፍላጎት የተጫነ ምልክት አርማ ማከሉ ላይ ይቀመጣል ብለው አስበው ከመጀመሪያው ደም ለማፈሰስ የተነሱበትና ይሄው አይተነዋል እስከዛሬ ድረስ ደም ያፈሰሰ ነው በነገራችን ላይ አምልኮ ደም ያስፈሰሳል ውቃቢ ቤት ቀይ ጥለት ጠንቋይ ቤት ቀይ ጥለት ካልሆነ በስተቀር አረንጓዴ ቢጫና ቀይ ሰንደቃላማ እንዴ በነገራችን ላይ በጣም የሚገርመኝ ነገር እድሜያቸው 44 ያልሞላ ልጆች ትንሽ ልጆች ተነስተው ለጥላቻ የተነገራቸውን ይዘው ይሄን ሰንደቃላማ ውቃቢ ቤት ነው ያዩት ያካሉ እንግዲህ አንደኛው ውቃቢ ቤት ሄዳሉ ሁለትም ያሳደጋቸው ውቃቢ ነው ሶስተኛ የውቃቢ መነሻ አላቸው ማለት ነው ስለዚህ ሰው በሚያውቀው እሱ ራሱ ባንድራውን ቢያረክሰው ይሄ የኢትዮጵያን መገለጫ ይሁን ሰርግ ላይ ትልቁ ፍጻሜ ኢትዮጵያን የተጋቡበት አረንጓዴ ቢጫ ቀይ ሰንደቃላማ ነው ሲሞቱ ስንኖር ኢትዮጵያዊ ስንሞት ኢትዮጵያንን እንዳሉት ስንሞትም የአስከሬን ሳጥን ላይ ሆኖ አረንጓዴ ቢጫ ቀይ ሰንደቃላማው ነው ስለዚህ በሰርጋችንም በልደታችንም በታላላቅ ፍጻሜያችንም የምናውለበልበው ሰንደቃላማ አረንጓዴ ቢጫ ቀዩ ነው እንግዲህ ውቃቢ ቤት ያየ ሰው ውቃቢ ቤት ያደገ ነው ልናግዘው አንችል ስለዚህ ያንቺ ውቃቢ ቤት ይሄን ሰንደቃላማ ማውለብለብ ትንሿን ልጅ ማለት አይደለም እሷ ሰተዋት ነው አሁን ኢትዮጵያ ውስጥ ያስቸገሩን ቱቦቹ ናቸው ዋናዎቹ ማስተር ማይንዶቹ ከኋላ ይቀመጡና ከፊት ለፊት ቱቦችን ያመጣሉ መነጋገር ያደርጋሉ ብዙ ጊዜ መነጋገሪያ የሚሆኑት ልጆች አይታቸዋቸው ከሆነ በፍጹም ከሙያቸው ጋር የሚገናኝ ነገር የሌለ ሙያቸው ሌላ ነው የትምርት መስካቸው ሌላ ነው አጠቃላይ ኑባሪያቸው ሌላ ነው ግን እነዚህን ሰዎች ይሰጧቸውና የኛ ሰው ደግሞ ምስኪን ነው ማን ምን አለ ፕሮፌሰር ፍቅሬ ተወለሳ ቢሆኑ እንዴ ተናገሩት ፕሮፌሰር ባህሩ ዘውዴ ቢሆኑ ፕሮፌሰር ሽፈራው በቀለ ቢሆኑ በነገራችን ላይ ኢሜሪተስ ናቸው እነዚህ ፕሮፌሰሮች በጣም ታዋቂና ታላላቅ ሰዎች በዚህ ጉዳይ ላይ ውቃቢ ቤት አይተናል ቢሉ ለምን ሊያደርጉ ሄዱ ሚለውን ተተን አጀንዳ ቢሆን ይገባኛል እንደው ትንንሽ ልጆችም እየተነሱ ቡና የሚጠጡ ልጆችም እየተነሱ በተናገሩ ቁጥር አጀንዳ አርጋችሁ ፌስቡክ ላይ ይዛችሁ መታችሁ እውቅና የምትሰጡበት ምክንያት እኔ ፈጽሞ አይገባኝም ወይ እኔ ደንዝጃለሁ ወይ አጀንዳውን ተሸካሚዎች ደንዝዛችኋል ብዙ ሰው አስተያየት ይዞልኝ ስለመጣን እንጂ ምን ብዬ ነው እኔ ስንትና ስንት የሚነበብ መጽሐፍ እያለ ስንትና ስንት ወደ ፍቅር የሚወስደን ጦማር እያለ የተደጎሱ የሚገላበጡ መዛግብት እያሉ ስትፈልግ ቡና ላይ አረንጓዴ ቢጫ ቀይ ሲኒ ላይ ሰዎች ያደርጉታል አረንጓዴ ቢጫ ቀይ ለመግለጽ ኮን ኩባያ ላይ ያደርጉታል ብርጭቆ ላይ ያደርጉታል አንድ መገንዘብ ያለባችሁ ነገር የሰለሞናዊ ስርወ መንግስት ሰንደቃላማ የሚባል ነበር እንግዲህ መደቡ አረንጓዴ ቢጫና ቀዩ በዘመናት ውስጥ ቋሚ ነው ማን መጣ ሰለሞናውያኑ ሲመጡ ላዩ ላይ አንበሳና መስቀል አደረጉበት ትክክል ነው አንበሳው የሚወክለው ይሁዳን ነው መስቀሉ የሚወክለው ኦርቶዶክስ ነው እሱ ከላዩ ላይ ደርግ ስለማያስፈልግ አነሳው ምክንያቱም አረንጓዴ ቢጫ ቀዩ ቋሚ ኢትዮጵያን የሚወክለው ነው ላዩ ላይ የሚያርፈው አርማ ግን ትክክል ስላልሆነ አርማውን ደርግ አነሳው ደርግ መጣና ታስተውሳላችሁ እኔ በደርግ ጊዜ አስተማሪ ነበርኩ ቢሮዎችና የመሳሰሉት አካባቢ የኢሂድሪ አርማ ላዩ ላይ ተለጥፎ ነበር ያ አርማ ተነሳ ወያኔና ኦነግ ያው ተላላኪው ነው ወያኔው መጣና ማስተርማይንዱ እሱ ደግሞ
ሰማያዊና ኮከብ አመጣና ላዩ ላይ ለጠፈ። እዛው ያለው ትርጉም እኮ በቂ ነበር። ኢትዮጵያን ያስተሳሰር ነበር። የለጠፈው ይነሳ ነው እያልኩ ያለሁት። ሙአንበሳ የለጠፈው ተነሳ፣ አንበሳውና መስቀሉ መጣ ደርግ የለጠፈው ተነሳ፣ ወያኔም የለጠፈው ይነሳና ልጥፍ ተነስቶ ንጹህ ይቅር። ላዩ ላይ ያረፉ የኢትዮጵያን ህዝብ አጠቃላይ የማይወክሉ ነገሮች በየዘመናት ውስጥ ተነስተዋል፣ ሲነሱም ቆይተዋል። መደብ ግን ቋሚ ነው። በየትኛውም ዓለም ላይ ማየት ትችላላችሁ። የአሜሪካ ሰንደቅ ዓላማ መጀመሪያ 13ቱ ግዛቶች ሲመሰርቱት 13 ኮከብ ነበረ። 33 ግዛቶች ሲሆኑ 33 ኮከብ ሆነ። 50 ግዛቶች ሲመጡ ሴኔቶች የሚወከሉባቸው እያንዳንዱ ግዛት የሚወክል 50 ኮከብ ላዩ ላይ ያረፈበት። ስለዚህ ግዛቱ በተቀያየረ ቁጥር 13ቱ መደብ እንዳለ ሆኖ 13ቱ ከመጀመሪያው እስከ ዛሬ አልተቀየረም። የመጀመሪያዎቹን መስራቾች የያዘው። ስለዚህ መደብ አይቀየርም። በመደብ ላይ የሚያርፍ አርማ ግን ይቀያየራል። ስለዚህ በምክንያት ስንነጋገር የፖለቲካ ፍልስፍና ነው መጥቶ የተለጠፈበት። ንጹሁ ላይ ልሙጡ አይደለም። ስለ ልሙጥ ትርጉም ስለማይገባህ ነው። ልሙጥ ማለት ቀይ ማለት ነው። ልሙጥ ማለት ቢጫ ማለት ነው። ልሙጥ ማለት አረንጓዴ ነው። ይሄ ግን ትራይ ከለር ነው። ሶስት ከለር ነው ያለው አባ። ልሙጥ ማለት ካልገባህ ወጥ ማለት ነው። ይሄ ወጥ ሳይሆን ሶስት አይነት ቀለማት ያዙት። ሶስቱ ቀለማት ትርጉሙ ያሉት ነው። እዚህ ላይ በጣም መቆየት አልፈልግም። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫና ቀዩ ሃይማኖትን አይወክልም። የተለየ የፖለቲካ አመለካከትን አይወክልም። ላዩ ላይ የሚያርፉት አርማዎች ግን ይወክሉ ነበር። እነዚህ አርማዎች ተነስተዋል። አሁንም መጥቶ ላዩ ላይ የተለጠፈው ጉድፍ፣ ላዩ ላይ መጥቶ የተለጠፈው አምባሻ፣ ላዩ ላይ መጥቶ የተለጠፈው የሰይጣን ምልክት ኢሉሚናቲ ኢትዮጵያውያንን ስለማይወክል እንወያይበትና በሂደት እናንሳው። እስክናነሳ ድረስ ግን አንተ የግብፅን ባንዲራ እያውለበለብክ ፖሊስና የተለያዩ ኃይሎችን የላክ አረንጓዴ፣ ቢጫ፣ ቀይ የሚይዙትን ሰዎች አታዋክባቸው። በየትኛውም ቦታ አንተ የግብፅን ባንዲራ ስታውለበልብ፣ የተለያዩ አደባባዮችን ስታሸበርቅ በግብፅ ባንዲራ የኢትዮጵያን ስነ ልቡና በማይወክል ኢትዮጵያን ተወያይተው ኦሮሞ ተወያይቶ ትግራይ ተወያይቶ ያላወጣውን የተለያዩ ጨርቆች ስታውለበልብ፣ ትክክለኛውን የኢትዮጵያ ሰንደቅ ዓላማ የሚይዙ ሰዎችን ግን አትከልክላቸው። እያውለበልበው ይቆዩና ከዛ በኋላ ውይይት ተደርጎ በውይይት ተግባብተን ምናልባት ሁላችንም የሚያስማማ በአረንጓዴ ቢጫ ቀዩ ላይ ሌላ አርማ ደም የማያፋስስ ነገር ልናደርግበት እንችላለን። ስምምነቱ ካለ አይ አያስፈልገንም ትርጉሙ በቂ ነው የሚለው ሀሳብ ደግሞ ገዢ ከሆነ አረንጓዴ ቢጫ ቀዩ ይሆናል። ይሄ ግን በህዝብ ስምምነት እንጂ በፓርቲ አባላት ፍላጎት የሚጫን መሆን የለበትም። ኢትዮጵያውያን እየተጫነብን ነው ቀንበር የኖር ነው። ስለዚህ የሰይጣን ምልክት ግን አትጫኑብን። ይህን የሰይጣን ምልክት ላያረግ ነው ለያዝ ነው ይቅርታ ጠይቀን ከዚህ በኋላ ንጹህን እናደርጋለን። እኔ እንጂ እኔም ይዤዋለሁ፣ ኮከብ ያለበትን ሰንደቅ ዓላማ ይዤዋለሁ፣ ይዤው አውቃለሁ። ለሁለት ዓመታት አውለብልቤዋለሁ፣ አስረድቼዋለሁ። ይሄ ሁላችንም አድርገነዋል። ስላደረግነው ግን ቋሚ ነው ማለት አይደለምና ይስተካከል ነው አንደኛው። ሁለተኛው ልነሳበት የምፈልገው መሰረታዊ ጉዳይ የብልጽግና አመራሮችን በተመለከተ እኔ የአመራሩ ሚናና የአክቲቪስቱ ሚና አልለይልህ እያለኝ ነው። አመራሩ የብልጽግና አመራር ከኢህአዲግ ተለየሁ ብሎ የመጣው አንድ የሆነ የፓርቲ መርህ ይዘን ምንም እንኳን የኦሮሚያ ብልጽግና፣ የአማራ ብልጽግና፣ የትግራይ ብልጽግና ብንልም መነሻችንና ማዕቀፋችን ግን አንድ የመደመር ፍልስፍና ሆኖ ይህንን ይዘን ኢትዮጵያ እናሻግራለን የሚል ነገር ነገራችሁ። ኢህአዲግ የሚባለውን ነገር ጥለን አዲስ ብልጽግና መስርተናል አላችሁን። የፌስቡክ ገጻችሁን ስንመለከት ግን ከአክቲቪስቶችን በወረደና በባሰ ሁኔታ እያንዳንዳችሁ በየራሳችሁ ጎጥ ከረጢት ውስጥ ገብታችሁ ውስጥ ሆናችሁ ልትወያዩበት የምትችሉትን ገመና እከሌ ጀግና ነው እንዲባል ጀግና ጀግና ለመጫወት ጎራ ለይታችሁ ስትናቆሩና መነሳት የሚገባውን ነገር እንኳን መቼ መነሳት አለበት የሚለውን ሳትመዝኑ ትሄዳላችሁ። እኔ በነገራችን ላይ አንድ ቀን ወይ ሁለት ቀን ባጠፋችሁት ጥፋት እንደሌላው ሰው ተጃምዬ ለዘመናት የሰራችሁትን መልካም ነገር ላፈርስ አልፈልግም። አሁን ግን እየተጫወታችሁ ያላችሁት ነገር አንዳንዶቻችሁ እውነቱን ለመናገር ጎጥ ጎጥ ሆኗል። ለምሳሌ የወልቃይት የራያና የጠለምት
ጉዳይን በተመለከተ ወልቃይት ራያና ጠለምት አሁን እዚህ ጋር አንድ ነገር ልንገራችሁ ጥያቄዎች አንስታችሁ ይዱብየ ነበር አርፈን ነበር ሰሞኑን በቀጥታ አርፈን ነበር አሁን ኦሮሞ ሆኖ ነጥ ይብሎ እዚህ ጋር የመጣው ልጅ በርግጠኝነት ነው መነግራችሁ ግዳይ ሀጎስ ነው ርፍ ብለን ነበር እነዚህ መጅገሮች ደግሞ ኔትወርክ ተለቀቀ ትግራይ ክልል ይሄው ዲጂታል ወያኔ አናሎግ ወያኔ እኔ ምለው ስመ ዲጂታል ወያኔ ይሄው በኦሮሞና በአማራ ስመጣ እስከዛሬ ገጼ ፎይ ብሎ ነበር ከተገዛ ጊዜ ጀምሮ ከተዘጋ ጊዜ ጀምሮ አንዱ 6 እና 7 ነገር ይለጥፋል አንዱ መጠንቀቅ ያለባችሁ ነገር ሰራዊታችንን ያረዱት ማይካድራ ላይ ያረዱት ሁመራ ላይ እንዳለ ሰውን በጅምላ የጨፈጨፉት ሰዎች እነዚህ ገዳዮች ይሄው አሁንም በኔ ገጽ ላይ መተው ያቀረሹ ነው አደራችሁን የምለምናችሁ ነገር መልስ አትስጧቸው እኔ በቀላሉ እዚሁ ጋር ብሎክ ማድረግ ስለምችል ሲያቀረሹ እናንተ መልስ ከሰጣችሁ ያስቸግረኛል ብሎክ ለማድረግ እሱም ብሎክ አደርጋለሁ ብዬ ንጹሃንም ብሎክ ላደርጋችሁ ይችላልው ስለዚህ ከስር ገብታችሁ መልስ አትስጧቸው አትዩአቸው መገርሳን ሆኖ የሚመጣው ግደይ ራሱ ነው አለበልን ሆኖ የሚመጣው ግደይ ሀጎስ ራሱ ነው በሁለት መለያ የሚጫወተው የሚያናክሱን እነሱ ናቸው በሚገባው ቀናቸዋል እኔ አካፋን አካፋ ዶማን ዶማ ጭልፋን ጭልፋ ነው ምለው ስለዚህ በቀጥታ አሁንም እኔ ገጽ ላይ መተ ነጥ ምናምን አትበለኝ ነጥቁ ተማ ምናምን አይደለህም ናኦል ምናምን አይደለህም አለበል ምናምን አይደለም የፈረንጅ ስም ያለ አይደለም ቀጥታ ወያኔ ነህ ስለዚህ አናሎግ ወያኔዎች ተፈቱ ሰሞኑን አይታችሁ እንደሆነ ደና አፎ ወይ ብለን ነበር ከነዚህ ነቀርሳዎች ከነዚህ እባጮች ከነዚህ ካንሰሮች ከነዚህ አመንምን በሽታዎች ተላቀቀ ነበር በአንድ እዝ ነው የሚጠረነፉት በአንድ እዝ ተጠርነፈው ነው መከላከያውን ያረዱት በአንድ እዝ ተነጋግረው ነው ማይካድራው ገኖቻችንን ያረዱት ስለዚህ አሁን ያለው ህገ መንግስት ባለፈው ስለተናገርኩት በቀጣ ካለፈው ላይ ወሰዱልኝ የወልቃይትና የራያን የጠለምትን ጉዳይ ካለፈው ላይ ወሰዱልኝ መፍትሄ መፈለክ ካለ በአማራ ማነታቸው የተገደሉ በአማራ ማነታቸው ደማቸው የፈሰሰ በአማራ ማነታቸው የተሰደዱ ሰዎች ቦታው ላይ ተመልሰው ይመጣሉ ከመጡ በኋላ የትግራይ ተወላጆች እዛ ቦታ ላይ አሉ እነዚህን የሁለቱንም ፍላጎት ባማከለ መልኩ በሰላማዊ መንገድ እንዴት አድርገን እንፍታው የሚለውን መንገድ ከመፈለክ ከሽማግሌዎች ጋር ከመመካከር ሞያሌ ያለ ነገሌ ቦርና ያለ የተለያየ ተመክሮ ከመውሰድ አማራ ክልል ውስጥ ለአርጉባዎች ለኦሮሞ ዞን ያሉ ፍላጎቶችንና አማራጮችን እንደማየት ሰው ራሱን የሚጠብቅበትን ነገር እንደማስተካከል ቸኩላችሁ ወደ ፌስቡክ ገጽ እየመጣችሁ ዘራፍ ጀግና ጀግና ልጫወት የምትሉ ሰዎች እናንተ ግንባር አልሄዳችሁ ሁላችንም ያለን መላስ ነው እየሞተችን ሀገር ያቆማት መከላከያው የአማራ ልዩ ኃይልና ሚሊሻ አሁን ባለው ቦታ የአፋር ልዩ ኃይልና ሚሊሻ ነው የአማራ ልዩ ኃይልና ሚሊሻ የተወጣውን የጀግነት ገድል እንኳን ለመደበቅ የምትሞክሩ ሰዎች አላችሁ ለምን ምንድነው የሚያጎርላችሁ እዛ ቦታ ላይ ባዋቀራችሁት የክልል አወቃቀር ያማራ ልዩ ኃይልና ሚሊሻ ሲባል ያማራ ልዩ ኃይልና ሚሊሻ ተብሎ አይጠራ ተላል እንደገና መልሰ ደሞ ህገ መንግስቱን ተክሳለ ልክ ማን ነው ይሄ ብራነ መስቀል አበበሰኝ የተባለ ሰው እንዲው ላንሳው ኖቬምበር ውስጥ የጻፋቸውን ሁለት ነገሮች ኖቬምበር ላይ ላሳያችሁ መጀመሪያ ምን ብሎ ጻፈ ነፍጠኛው ትግራይ ክልል ላይ የትግራይ ህዝብ ላይ ጦርነት አወጀ ብሎ ጻፈ ገብታቸው ማይት ይችላልላችሁ ብራነ መስቀል አበበሰኝ አትዱ ዝም ብላችሁ አይታችሁት ብቻ አውጡ ነፍጠኛው የትግራይ ህዝብ ላይ ጦርነት አወጀ የኢትዮጵያ ህዝብ አትሳተፍ አለና ጻፈ ማን ነፍጠኛው ማን ላይ አወጀ ትግራይ ላይ አለ ትንሽ ቆይቶ ደግሞ በዛ በኖቬምበር ውስጥ አሁን ባለፈናት በኖቬምበር ውስጥ ወር ውስጥ መልሶ ደግሞ ምን አለ እንደ 2018ቱ ትግል ሁሉ የኦሮሞ ጀነራሎች አንበረከኩ ብሎ ጻፈ ተመልከቱ ነፍጠኛ ያላቸውን መልሶ ደግሞ የኦሮሞ ጀነራሎች አላቸው ድል ሲመጣ የኦሮሞ ጀነራል መጀመሪያ ላይ አለቆቹ ጌቶቹ ፍርፋሪ ሚጥሉለት አሸነፉ ብሎ ሲያስብ ያሸነፉ ይሆናል ብሎ ሲያስብ ነፍጠኛ እንዴት አይነት እነዚህ ናቸውኮ ሊቃን ተብሎ የሚጠሩት እኔ ሊቅ ማለት ልቆ የወጣ የተሻለ የሚያረጋጋ አማካይ ስነ ልቡና ያዘ ኢትዮጵያውያንን የሚያዋድልና የሚያፋቅር ሁሉም በአንድነት ስሜት ይኖር ለምሳሌ አሁን ትግራይ ላይ አሁን ይሄ ወልቃይት ራያና ጠለምት ድሮ የአማራ የነበሩ ለዘመናት በጉልበት የተወሰዱ ቦታዎች ላይ መታቹ
በነበረው ሁኔታ በሕገ መንግስቱ መሰረት ይተዳደር አላችሁ። መልካም የገደለው የትግራይ ሚሊሻ 100% አንድ ምናምን ከመካከላቸው የለም 100% የገደለው የትግራይ ልዩ ኃይል 100% ያስገደለው ቦታው ላይ ያለ በትግራይ የተደራጀ አመራር 100% አብሮ ገሎ ይሄደው የትግራይ ትግሪኛ ቋንቋ ተናጋሪ የትግራይ ሰው ትግሬ 100% ይሄንን መልሶ ወልቃይትን ጠለምትንና ራያን ያስተዳድር ማለት መልሰ ገደለው ማለት ነው። ለምን ብትለኝ የትግራይ ብልጽግና ተብሎ የተቋቋመው ከትህነክ ራያ ወልቃይትና ጠለምት ላይ ያለው አቋም አንድ ነው። ፈንቅል ተብሎ ከተቋቋሙት ውስጥ የተወሰኑ በተወሰነ ደረጃ ሚዛናዊ ለመሆን እየሞከሩ ነው። እነሱን አደንቃለሁ። ፈንቅልም ያዘው አቋም አንድ ነው። አረና ትግራይ ከመጀመሪያ ጀምሮ እዚህ ቦታ ላይ አማራ ማንነት የለም የሚል አቋም ይዟል። እነዚህ ሶስቱም ወልቃይት ጠለምትና ራያን በተመለከተ ያላቸው አቋም ከትህነክ ጋራ ከወያኔ ጋር ያውና አንድ ነው። ስለዚህ ነገ መልሰው እነዚህን ሰዎች ይረዷቸው የጅምላ ጭፍጨፋ መቃብር ይኑር ማለት በምንም አመክንዮ በምንም ሂሳብ በምንም ስሌት አልቀበለውም። ራያን ወልቃይትና ጠለምትን በተመለከተ አረና ያዘው አቋም ከፈንቅል አብዛኛው ያዘው አቋም የብልጽግና የትግራይ ፓርቲ ያዘው አቋም አንድ አይነት ነው። ከተነጋራ ምንም አይነት ልዩነት የለውም። ያንድ ሳንቲም ሁለት ገጽታ ነው። ይሄን በሚገባ በገጻቸው ላይ አሳይተውናል። ሌላ ቀርቶ ጀግንነቱን ጭምር ሊደብቁ ሲሞክሩ ከፌስቡክ ገጾቻቸው ላይ አንብበናል። የአማራ ልዩ ኃይልን የአማራ ሚሊሻን ጀግንነት ለመደበቅና ላለመናገር ሲተናነቃቸው የተጨፈጨፉ ሰዎችን ከተናገሩበት ቶን በላይ የትግራይ ሰው መሬቱ እቃው ተሰረቀ፣ ኩባያ ተሰረቀበት፣ ጆክ ተሰረቀበት፣ ማንቆርቆሪያ ተሰረቀ ለማለት የሄዱበት ርቀት ድምጹ የበለጠ ነው። ይሄ በሆነበት ሁኔታ ሚዛናዊ ሆነ ተረጋግተ ደማቸው የፈሰሱ ሰዎች ያሉበትን ስሜት ተረርተ ሌሎች ቦታዎች ላይ ያሉ ችግሮች እንዲህ አይነት ነገሮች ሲያጋጥሙ እንዴት አድርገው በፌደራሉ የኮማንድ ፖስት ተቋቁሞ የፌደራል ፖሊስና የመሳሰሉት ነገሮች ቦታው ላይ ሆነው ሽማግሌዎችን በማማከር የትግርኛ ትምህርት ቤት አንድ ተከፍቶ የአማርኛ ትምህርት ቤት ተከፍቶ ቁጥሩ እየጨመረ ሲመጣ ሰው በፈለገበት ቋንቋ ይማር ወደሚል አስተዳደሩ በምን አይነት መንገድ ይዋቀር የሚል በቀጣይ እነዚህ ሁለት ህዝቦች የትግራይ ህዝብ ይቅርታ እነዚህ ሁለት ብሔረሰቦች ግን አንድስ የትግራይና የአማራ ወንድማማቾች እንዴት አርገው መኖር አለባቸው? ቆይ ነጥ የሚባለውን አስወግደዋለሁ። የመላለሰ የመጣ ነው። ያው ግዴ ነው እንደነገርኳችሁ ነጥ አይደለም ግዴ ነው። ግዴ ነው የደጋገመ የረበሸኛለው ያው የታወቀ ነው። ወገኖችን ስላደረክ ወገኖች መከላከያ ሰራዊቱን ስለባረክ 27 አመት ግብረ ሰዶማዊነትን ኢትዮጵያ ስላስፋፋ ጥፍር ስለነቀልክ ወንድ አፍ ላይ ስለሸና እስር ቤት ውስጥ ማአት ሰዎችን ስላቃጠልክ ጓደኞችን ጥፍራቸውን በሚያሳዝን ሁኔታ ስለነቀልክ ጥፍር አይን ያፈረጥክ የነከፍ ያለውን እግር ይቆረጥክ አርቲስት ኤቢሳ አዱኛን ከነ ህይወቱ ከመኪና ኋላ ጎትተ የገደልክ ደምቢዶሎ እናትን ልጅ አስከሬን ላይ ያዘፈንክ ኢሬቻ ውስጥ በእቅድ አንድ ላይ የፈጀህን ሞያሌ ቦረና ኮንትራባንድ አላሳልፍም ስላለ በጠራራ ፀሐይ 7 ሰዓት ላይ የኦነግ ሰራዊት ገባ ተብሎ ወሬ ሰምቼ ነው ብለ የገደልከን 27 አመት እስር ቤቱን በኦሮሞ የሞላ 86 ሰው ባህር ዳር ባንድ ቀን የፈሰው የኦሮሞ ደም የኔ ነው ብሎ ስለሞተ የገደልክ አሁን እዚህ ጋር መጣ ፌስቡክ ላይ ብታቀረሽ የሚገርመኝ አይምሰልህ ባቀረሽህ ቁጥር በሚገባ ማንነትን ስለምነግርህ በስነ ልቡና ከፍታ የተናየት አሸንፋለሁ። እኔ ጋና ደስ ይለኛል። ና ተሳደብ። ስትሳደብ የ27 አመት የወያኔ ሌጋሲዎችን ነግራለሁ። አንድ ይሄውላችሁ ኦር ዩ ላይፍ ላይ ብሎክ ነጥ ይጉተማ እና ግዳይ ሀጎስ ነው ትክክለኛው በነጥ ያሁን ገደልኩት ከዚህ በኋላ 5 ሳንቲም መጻፍ አይችልም። በቃ እንዴት ደስ እንደሚለኝ አንድ ወያኔ ቷ አርጌ ጭንቅላቱን ጃርት የበላው ዱባ ያስመሰልኩት ነው መስለኝ እንዴት እንደሚቀፉኝ እንዴት እንደምጠላቸው እንዴት ቋቅብዬ እና ነፍጠኛ ያላችሁት ሰው መዋጋት አይችልም መፎከር ነው ያላችሁት አማራ ፋኖ ልዩ ኃይል ወደድክም ጠላህ መዋጋት እንዴት እንደሚችል ጦርነት ባህላዊ ስፖርታችን ነው ብሎ ፎክሮ አይደለም በቀጥታ ገብቶ በጀግንነት እንዳራስ ነብር እየተወራጨ እንዳቦ ሸማኔ እየተወረወረ እንደ ግስላና እንዳንበሳ ያገሳ ወደፊት ሄዶ
ነፍጠኛ ብለሰድቦ የነበረው አማራ እንዴት አርጎ ማሸነፍ እንደሚችል 20 ደቂቃ ማአት መሰራ ይዘ ተሸክመ ታንክን ጀትን ጀት አስነሳለው ብላችሁ የነበረ የለም ሮኬት ተኩሳለው ብለህ እንኳን የበቆሎ ማሳ ውስጥ የምትጥል ያማራል ይሁይልና ሚሊሻ ግን ለዚህ ከተቆሰ እዚህ ጋር ነው የሚመታው ለዚህ ከተቆሰ እዚህ ጋር ነው የሚመታው አማራ ነው ብለኛል አይደል ባምር ምን አስጠላኝ ዛሬ አይደለም ዶክተር አብይ ወደ sultaan ሲመጣ አይደለም አማራ ነኝ አልኩት ፌስቡክ ላይ ከገባሁበት ጊዜ ጀምሮ ነው ምን ተዋውቀው በፌስቡክ አማራ ነኝ ብያለሁ ፋይል ላይ ግን ያበሳጩን ስለነበር አንዴ አማራ አንዴ ኦሮሞ አንዴ ትግራይ አንዴ ሲዳማ ያለን ስንጫወትባቸው ነበር መታወቂያ ደግነት ውስካና አድርጊ ቁጭ አርጊዋለሁ ኦሮሞ የሚለው መታወቂያን ቁጭ አርጊዋለሁ ፌስቡክ ላይ ደግሞ ገብቶ ማየት ይችላል ስለዚህ ወደድክም ጠላህም ስለ አማራ ልዩ ኃይልና ፋኖ ጀግነት ብቻ አይደለም እናንተ አርዳችሁ ሄዳችሁ ንጹሃንን ጥይት እየተኮስክበት ግን ማርኮ ቁጭ አርግ ብሎ አሸንቶ ከዛ በኋላ ምግብ የሚያበላ ቁስለኛን በክብር የሚይዝ አስከሬ ሜዳሊያ አድርጎ በጅብ የሚያስበላ ስነልቡና የሌለው ስለሆነ አሁንም ደግሜ ደጋግሜ አማራን አከብራለሁ በነገራችን ላይ ለወያኔዎች ትልቁ ነገር ልንገራችሁ ወደ አማራ ታዳላለ ነፍጠኛ ነህ አማራ ነህ ካሉ ደጋግመህ ወደዛ ነገር ይድ ምክንያቱም ነርቫቸውን በደንብ ነክታቸዋል እያፈረስክባቸው ነው ማለት ነው ትርክታቸውን እነሱ በሚሉት መንገድ ይድ አማራ ነህ ካልከኝ ባምር ምን ይከፋኛል አማራ በታሪክ ውስጥ ጀግነቱን አውቃለሁ እንደ ህዝብ እንደ ኢትዮጵያ እንደማንኛውም ህዝብ ግን በተለየ መልኩ ደግሞ አማራ የማረከውን ሲያርዳ ላይየው ሲያቃጥል ንጹሃንን አላየውም ስለዚህ አማራ ነህ ካልከኝ ደስታውን አልችልም እንኳን አሜሪካዊ ነህ አላልከኝ እንኳን ጋናዊ ነህ አላልከኝ እንኳን ናይጄሪያዊ ነህ አላልከኝ እንጂ ሲዳማ ነህ ብትለኝ ኢትዮጵያ አይደል በደስታ እንግዲህ አውጣት ወሰዳት ደስ ኦዳን የምትታወቀው 500 ምናምን እኮ ዘመዶች አሉኝ በህይወት አማራ ክልል ይሄው ሄጃለሁ ግን በጋጣሚ ሆኖ ዘመዶችን ሚያሳየኝ አላገኘው ማውን ግን በጋዜጣ ላይ አስፈልጋለሁ ለማንኛውም ታዬ ቦጋል አረጋ ገመቹ ለታ ኢልመደስ ኦዳ ኢጆሌ ቦረና ቦረና ወጉጂ ለምንና ጥርት ያልኩ ንጹህ ኦሮሞ ንጹህ ኢትዮጵያዊ አብዲሳ አጋ ያብዲሳ አጋ ልጅ አማራናት በላታ የጃጋማ ኬሎ ልጅን የትም ወርቅን አያችሁ ስሙ አራሷ የትም ወርቅ ጃጋማ ኬሎ ኤልሳቤት አብዲሳ አጋ አበበ ቶላ ፈይሳ ቶለሳ ኢብሳ ፕሮፌሰር ፍቅሬ ይሉትና አያችሁ ፍቅሬ ይሉትና ቶለሳ ጅክሳ ኦባንግ ሜቶ ሰውነኝ ሲል አንዳንዶቻችሁ አንዱ አሁን ዛሬ ቀልዶበት ጽፏል እንዴት ሰውነኝ ሰውነቱን ገና እየፈለገ ነው ወይ ብሎ የሚገርማችሁ ሰውነቱን ገና እየፈለገ ነው ብሎ የጻፈው ሰው ዘቅዝቀው የገደሉ ሰዎች አይደሉም አውሬ አምሳያውን ዘቅዝቆ አይገልም በወለጋ በመተከል በማይካድራ በሁመራ ሰዎችን ንጹሃን የገደሉና የጨፈጨፉ ሰዎች ሰው ናቸው ወይ እንኳን አይደለም ሰው አውሬ ለመባል አውሬ አምሳያውን ይሄን ያደርግም ስለዚህ ሰው ነኝ ያለውኮ ሰው አጥቶ ነው ዲዮጋን በትልቅ ጠራራ ፀሐይ ላይ ፋኖስ አብርቶ የሄደውኮ ሰው ፍለጋ ነው ፀሐዩ አላሳየው ብላ ፋኖስ ስለ ሳታየር አታውቁም ስለዚህ ኦባንግ ሜቶ ሰው ነኝ ሲል ይሄ ጥቁር ወርቅ ሰው አጥቶ ነውኮ እና ሰውነቱን ይጠራጠራሉ ብለው ለማሾፍ ይፈልጋሉ የግሮሰሪ ፖለቲከኞች የጠላ ቤት ፖለቲከኞች የጠጅ ቤት ፖለቲከኞች ደግነት ሶስቱንም አልጠጣም እና እነዚህ ሰዎች ሰው ነኝ ለምን እንዳለ ታቃላችሁ ኦባንግ ሰው አጣ ሰው መኪናውስ ሚያቃጥል ጥፍር የሚነቅል ወንድ ከወንድ ጋር የሚገናኝ ቺምፓንዚና ጉሬላ ወደ ሰው በጣም የሚቀርቡ ዝርያዎች ናቸው ወንድ ወንድ ላይ አይወጣም ሴት ሴት ላይ አትወጣም ሰይ ሰው ፈለገና አጣ ስላጣ ሰው ነኝ አለ አንተ ግን ሰውነቱን ይጠራጠራል ወይ አየኮ ሰው ያልሆኑ ሰዎች ሰው ናቸው እንደ ማይካድራ ሰው ያረዱት መከላከያ ሰራዊቱን አብሮ የበላውን ትምርት ቤት ይዘራላቸውን ያረሰውን ያጨደውን የጎለጎለውን ያረመውን የወቃውን የከመረውን ያስገባውን ትምርት ቤት ይሰራውን መከላከያ ያገደሉ ሰዎች ሰው ናቸው እንዴ ሰው የሚለውን ክራይቴሪያ ማላል ወዚህ ቆኖ የግድያ ህግ ባለማቀፍ ደረጃ በብዙ ሀገሮች ተግባራዊ የሚሆነው ሰው ስላልሆኑ
በዚህ ምድር ላይ እንደ ሰው መኖር ስለሌለባቸው እንደ ሳዳም ሁሴን ሲጥ ማለት ስለሌለባቸው እኮ ነው። ሰው ስላልሆኑ እኮ ነው የሚወገዱት። የሰውን ኳሊቲ ስላልያዙ ነው። ስለዚህ ሰው ነኝ ሲል አይግረም እንስሳ ሆነ ሲያገኝ ነው። እሱ ሰው ነኝ ያለው ከእንስሳ አንሰ ከአራዊት አንሰ። እንስሳ የቤት እንስሳት አሉ፣ ለሰው ከፍተኛ ጥቅም የሚሰጡ የሰውን ሸክም የሚያቃልሉ። እንደናንተ እኮ ሸክም የሚጨምሩ አይደሉም፣ የችግር ምንጮች አይደሉም። ስለዚህ ኦባንግ ሜቶ ሰው ነኝ ያለውን ርዕስ ራሱን አስችዬ ብመጣበት ራሱ ደስ ይለኛል። ለማንኛውም በነገራችን ላይ ዛሬ ያው እንዳያችሁት አሁን 554 ሰው ነው ላይቭ ያለው ከ210,000 ተከታይ ማለት ነው። ስለዚህ በጣም ትንሽ ነው። እንግዲህ ምናልባት አቀራረቤ ጥሩ አልሆነም ብዬ ነው ማስበው። ስለዚህ ጥሩ ወደሆኑ ገጾች እንድትሄዱ በዚህ አጋጣሚ እጋብዛችኋለሁ። መልካም ጊዜ።